ከማይንቀሳቀስ የግለሰብ አካውንት ውስጥ ገንዘብ ወጪ አድርገዋል የተባሉ 5 የባንክ ሰራተኞችን ጨምሮ 8 ተጠርጣሪዎች በቁጥጥር ስር ዋሉ። ዋና ሳጅን ዘላለም አበበ። ተጠርጣሪዎቹ በቁጥጥር ስር ዋሉት በኮልፌ ቀራኒዮ ክፍለ ከተማ ወረዳ 9 ልዩ ቦታው ሞቢል አካባቢ ከሚገኝ የኢትዮጵያ ንግድ ባንክ ቅርንጫፍ ውስጥ ነው። ብዛታቸው 5 የሚሆኑ የባንኩ ሰራተኞች የግል ተበዳይን ሀገር ውስጥ አለመኖር ካረጋገጡ በኋላ ሐሰተኛ ሰነዶችን አዘጋጅተው ከባለቤቱ ፍቃድና ዕውቅና ውጪ ከሌሎች 3 አባሪዎቻቸው ጋር በመሆን ከማይንቀሳቀስ የባንክ አካውንት ላይ ከ2 ሚሊዮን ብር በላይ ወጪ አድርገዋል በሚል ተጠርጥረው በአጠቃላይ 8 ተጠርጣሪዎች በቁጥጥር ስር ውለው ምርመራ እየተጣራ እንደሚገኝ የኮልፌ ቀራኒዮ ክፍለ ከተማ ፖሊስ መምሪያ የወንጀል መርማሪ ረዳት ኢንስፔክተር ታምሩ ገብረ ኢየሱስ ተናግረዋል። ከአባሪዎቻቸው ጋር በመሆን በዚህ ባንክ ውስጥ እየሰሩ ባለበት ጊዜ ነው ይሄ ድርጊት ወይም ወንጀል የተፈጸመው። ግለሰቧም እዚህ ሀገር ውስጥ አይኖሩም፣ ውጭ ሀገር ነው የሚኖሩት። ነገር ግን እንዳሉና እሳቸው ጥያቄ እንዳቀረቡ በማስመሰል የተለያዩ ዶክመንቶችን፣ ሐሰተኛ ሰነዶችን በማዘጋጀት የባንክ ደብተር በሐሰተኛ ሰነዶች፣ በተለያዩ የባንክ ቡኮችን በማዘጋጀት የኝን ግለሰብ ሴትዮዋ በሌሉበት እንዳሉ በማስመሰል የሞባይል ባንኪንግ አዘጋጅቶ በተለያየ መንገድ ገንዘባቸውን ወጪ እንዲሆንና ገንዘቡን ወስደው ለግል ጥቅማቸው አውለዋል በሚል ነው ምርመራ የተጀመረው። ድርጊቱን በጣም በጥንቃቄ በተሞላበት መንገድ ነው ሲፈጽም የነበረው እና ይህንንም ለማጣራት በጣም ጥንቃቄ በተሞላበት መንገድ ነው ድርጊቱን ወይም ወንጀል ድርጊቱን ልንደርስበት የቻል ነው። ገንዘቡ የተላለፈባቸውን ወይም ያስተላለፉ ተብሎ የተጠረጠሩ ተጠርጣሪዎች ይዘን ነው ምርመራ ያደረግ ነው። እንደዚህ አይነት ወንጀሎችን ለመከላከል በየደረጃው ያሉ የባንኩ የስራ ኃላፊዎች ጠበቅ ያለ ቁጥጥር ሊያደርጉ እንደሚገባና ተፈጽሞ ሲገኝም በአፋጣኝ ለሚመለከተው አካል ማሳወቅ እንዳለባቸው ረዳት ኢንስፔክተር ታምሩ ገብረ ኢየሱስ አሳስበዋል። በተለያዩ ባንክ ቅርንጫፎች ውስጥ የሚሰሩ የባንኩ ማናጀር ሊሆን ይችላል፣ በላይ ኃላፊዎችም ሊሆን ይችላል፣ ጠበቅ ያለ ቁጥጥርና ክትትል መደረግ አለበት ብለን ነው የምናምነው። ያው ተፈጽሞ ሲገኝ ቶሎ ብሎ ልክ አሁን እንደተደረገው የባንኩ ሰራተኞች ናቸው ጥቆማውን ያቀረቡት። ልክ እንዳሁኑ ርቆ ሳይሄድ ወንጀሉ በጣም እየሰፋ ሳይሄድ ቶሎ ሪፖርት አድርገው ለፖሊስ ክትትል ተደርጎ የሚያዙበትን መንገድ ቢመቻችና ያን ቢያደርጉ ጥሩ ነው ብዬ ነው።